ዝክተኛ ያመራር ክህሎት ስላለ ይሄ ትራፊክ አደጋ ባለበት እንኳን ማስቆም አልተቻለ። ወደ ግሸን የሚሄድ መኪና ተገልብጦ 100 ሜትር ጥልቀት አለው ገደል ውስጥ ገብቶ 11 ሰው ሞቷል። አስከሬን ለማውጣት ራሱ ፖሊሶች ለሊት ሙሉ አንድ ፖሊስ እንደውም ተጎርቷል አስከሬን ለማውጣት በገመድ እየታሰሩ እንት ሲሉ ማለት ነው። እንዴት ሆናችሁ ብሎ የጠየቀኝ አመራርም ህዝብም የለም። ሞንታር ወጠምዶ በከተማ ውስጥ ማዞር ማለት ህብረተሰቡ ላይ አዋየርነስ መፍጠር ማለት አይደለም። ባህር ዳር ከተማን እስቲ ወሰድ እናንተ ዝም ብላችሁ ታዘቡት መሃል አስፋልት ቆ በህዝቡ ተሸፍኖ ነው የምታየው። አሁን ይሄ ሰው ስለ ትራፊክ አደጋ ግንዛቤ የለውም ማለት እንችላለን? በየትኛውም በአለም ላይ በሚፈጠሩ ማናቸውም ችግር ህዝብ ተጠያቂ ሊሆን አይችልም። አሽከርካሪው የሚወስነው ተግባር ነው ፍጥነት። ቀድሞ እኔ አልፈጥንም ማለት አለበት። እናቱ ያረጋል ቀድም ያሉት ምንድነው አሽከርካሪው ላይ ሳይሆን ችግሩ ያለው ለአሽከርካሪው እውቅና የሰጠው አካል ነው አይደል? የለም እውቅና የሰጠው አካል አይደለም። በዚህ ቢሮ ነው ነው ከኔ ተቋም የሚወጡ አሽከርካሪዎች ናቸው ነገ ችግር የሚፈጥሩ የሚለውን ግንዛቤ መያዝ አለበት። ተሰለጥኖት ለባህር ዳር ከተማ እዚህ ታክሲ አገልግሎት እየሰጡ ብቻ አይደለም ተሰለጥኖት አይደለም ለባህር ዳር ለኢትዮጵያም ቀርቶ ለዓለም ብለን ነው እናሰለጥንኛ። ቢዝነስ ኦሪየንትድ አይደለም ወይ የማሰልጠኛ ተቋማት የለሊት አደጋዎች ናቸው የሚበዙት። ይሄ እኮ በሂደት የሚያገኘው እንጂ ስለዚህ ከእናንተ ነው ትልቁ ችግር ያለው ማለት ነው። ስልጠና ሙሉ በሙሉ ስለማሰጡ ለሊት ሲጀመር በሌሊት አሰልጥኖ የሚል እንትንም የለም ህግም የለም ህግም የለም በማለት ተቀመጠ ነገር የለም የለም። ፈተና ላይ ካልማ ተነስቶ በዚህ ትርምስምስ ባለ በመናሃሪያ መስመር ውስጥ ብቻውን መኪና ይዞ ይሄድ ነበር። አሁን ያቀረና ወደ ትራፊክ ኮምፕሌክስ ገባ። ትራፊክ ኮምፕሌክስ ውስጥ ምን ትርምሳል? የትኛው ትራፊክ መጨናነቅ አለ? እኔ አንድ ለግንዛቤ መስሪያ ቤቱ እንደው አይቶ ማስተካከል የሚገባውን ነገር መናገር ፈልጋለሁ። ኢቭን የተግባር መፈተኛ ቼክሊስት ላይ አራት ነጥብ አንድ በመቅደም ችሎታ በግራ ፍሬቻ በማብራት የግራ መስመር በመያዝ ተሽከርካሪን ከቀደመና የቀኝ ፍሬቻ በማብራት ወደ ቀኝ የቀኝ መስመሩን ከያዘ ይላል። እዛ ምንም ተሽከርካሪ በሌለበት ትራፊክ ኮምፕሌክስ ውስጥ ማንንም ይቀድመው? ኢቭን ኦን ስፖት እኮ ነው። እዚህ ጋር ስትነሳ በካሜራ ትቀረጻለህ። እዚች ዜብራ አለች፣ እሷ ጋር ሰው ኖረም አልኖረም ቁም ትባላለህ። ከዛ በኋላ 40 ሴንቲሜትር ሲሰራ ይቀረጻል። ከዛ ባላንስ ነው ማነው መሰናክል ነው። ከመሰናክል ሲወጣ ባላንስ ሰርቶ ይወጣ አለቀ። እቺ ናት ቀረጻ። እነዚህ ነጥቦች ሌላም አለኝ። በማስቀደም ችሎታ የማሳያ መስታወት በማየት የቀኝ ፍሬቻ በማብራት የቀኝ ረድፍን ይዞ ተሽከርካሪ ካሳለፈ ይላል። እንዴት ነው ሰውዬው አለ ውስጥ ነው። እንዴት ነው የቀኝ መስታወት የግራ መስታወት የሚያዩ? ኢቭን መስሪያ ቤቱ ይህንን ቼክሊስት እንኳን ተከታትሎ ማስተካከልና ማረም አልቻለም። ሌላም አለ ማርሽ አጨማመርና አቀናነስ በተለያየ መንገድ ሁኔታ ከተጠቀመ ይላል። ልብ በሉ ሰውየው ተቀርጾ ጉዞ ጀምሯል። ማርሽ ቀንስ አይቀንስ ማን ያየዋል? በምን ይታወቃል? ማን አለ? ይሄ ባለበት ሁኔታ ይሄ የፈተና ቼክሊስት ራሱ በዚህ የፈተና ቼክሊስት ነጥብ እየተሰጣቸው የወጡ አሽከርካሪዎች እንዴት አደጋ ያደርሱም? ባያደርሱ ነበር የሚገርመው። ስለዚህ ይህንን የማስተካከል ስራ የማን ነው የሚሆነው? እኔ ይቅርታ አድርጉልኝ፣ ትንሽ ሙያ ብጤም አለችኝ። በዚህ ሁኔታ በጣም አዝናለሁ። መስተካከል ያለበት ነገር መስተካከል ተገቢ ነው ብዬ ነው የሚወስደው። ካሪኩለሙ ላይ ከጊዜ አኳያ ምን ያህል ጊዜ ነው መሰልጠን ያለበት የሚለው መቀየር ያለበት እንደኔ ማለት ነው። መቀየር ያለበት 45 ቀን ምንድን ነው የሚያመጣው? 60 ሰው ኃላፊነት የምትሰጠውን ሰው 45 ቀን ሰልጥኖ ወጥቶ ምን አይነት ብቃት ነው የሚይዝ? ሰው እኮ 5 ዓመት 4 ዓመት ሰልጥኖ እንኳን የብቃት እንደየ ሰዎች ችሎታ ይለያያል እኮ ብቃቱ እንደየ ሰው። ስለዚህ አንደኛ ከጊዜ አኳያ፣ ሁለተኛ አሁን 10ኛ ክፍል ሰልጥ ማን ነው ትምህርት ደረጃ የሚለው ዋይ ኖት ዲፕሎማ ዋይ ኖት ዲግሪ ለምን
ይሄ መስክ የተናቀ በነገራችን ላይ ያስተሳሰብ ችግር ያለብን መሆኑ የመጨረሻው ሂዶ ስራ ያጣው ሰው የሚያርፍበት የት ነው? እዚህ እንደ ስራ መፍጠሪያ የሚቆጠርበት ተቋም ነው ይሄ ተቋም። አንዳንድ ትምህርት አልሳካ ሲለው ወደዚህ ይመጣል። በቃ ወደዚህ ነው ተንደርድሮ ልጁ ሲወድቅ ወላጁም ቢያንስ እንደምንም ብሎ ተበድሮ ምን ብሎ መንጃ ፈቃድ ወደ ማውጣት ነው የሚሄድ። በአስተሳሰብ ደረጃ ማህበረሰባችን ላይ ከኔ ጀምሮ በጣም ችግር ያለበት እና ከዚህ አንጻር ከትምህርት ደረጃም ከእድሜም ኢቭን መካተት ያለበት ካሪኩለሙ ላይ ምን ምን ተካቶ ነው አንድ አሽከርካሪ መሰልጠን ያለበት ከስነ ባህሪ ጋር በተያያዘ መንገድ ምን ተካቶ እዚያ ውስጥ መሰልጠን አለበት የሚለው ነገር መታየት ያለበት ነው። 45 ቀን በቂ ስልጠና ጊዜ ብላሉት የስልጠናው ጊዜ 45 ቀን በጣም በቂ ነው። ነገር ግን 45ቱን ቀን ማሰልጠኛ ተቋማት በትክክል ያሰለጥኑበታል ወይስ አያሰለጥኑም የሚለው ነገር ነው መታየት ያለበት። ምክንያቱም 45 ቀን ሙሉን ሰልጣኙ ስልጠናውን አክብሮ ሰዓቱን አክብሮ ይመጣል በየጊዜው ይከታተላል ወይ የሚለውን ነገር ማየት ትልቁ ነገር ይመስለኛል። 45ቱን ቀን ሰዓቱን ተከታትሎ ሳይሰለጥን ወጣ ገባ ይያለ የሰለጠነን ሰልጣኝ ሰልጥኗል ብያለለው ምንድነው? ዋናው ትልቁ ነገር ስልጠናውን በአግባቡ 45ቱን ቀን ሰልጥኗል ወይ የሚለው 45 ቀን በላይም እኮ እናሰለጥናለን ፈተና እስኪፈጠኑ ድረስኮ 45 ቀን በላይ እንዲሰለጥኑ እናረጋቸዋለን እስኪፈጠኑ ድረስ ይሄን ማረጋገጥ ይቻላል። የ45 ቀን አይደለም ማሰልጠኛ ተቋማት ይሄን ለናቸውን ስራ ይሰራሉ ወይ ባግባው ይጠቀሙታል ወይ የሚለውን ነገር ነው ማየት ያለብን እንጂ 45ቱ ቀን በቂ ነው ግን ባግባቡ ማሰልጠኛ ተቋማት ያሰለጥናሉ ወይ የሚለውን ነገር ብናይ መልካም ነው። አቶ ደስታለኝ ያለውን እጋራለሁ። ጥያቄ ነው። እሺ በሰው ህይወት ላይ ስለሆነ ምን እንነጋገረው አቶ ደስታለኝ 45 ቀን አይበቃም ሲልኮ ምክንያት ይዞ ነው ዳገት ቁልቁለት ጨለማ ቀን ተብሎ ፕራክቲካሊ ረጅም ማሽከርከሩ መልመድ አለባቸው። እዚሁ ብቻ ፈተና ብቻ ተምረው በዚህ አረ በተወሰነ ቀን ውስጥ ውጤት አይመጣም ነው። ስለዚህ በአንተ አስተሳሰብ በዚህ በ45 ቀኑ ይሄን ሁሉ ማስተማር ይቻላል ብለህ ነው ወይስ እንደው እንደተለመደው እንደተዚህ ቀደሙ ይቀጥል ብለህ ነው ይሄን እንደው በደንብ እንትን ምትለው? እሺ ወደ ኋላ መልስልኝ። ተጨመር ጥያቄ ነው ለአቶ ይልቃል ነው። እሺ አንድ ላይ እንደመልሰው እሱ ብቻ ሳይሆን መቼም እኔን ጨምሮ ሁላችንም ሰልጥናን እንወጣ ነው። ለምሳሌ የቲዮሪ ትምህርት ሲሰጥ ምን ያህሉ ነው ክላስ የሚገባው? የቀሩትንስ ተማሪዎች ይቆጣጣራሉ የራሱ ተቋሙ ራሱ? የተግባርም እኮ አንዳንዶች መንዳት የሚችሉ ግን ህግና ስርዓቱን የማያውቁ ለፈተና ብቻ የሚመጡ ልጆች አሉ። አብረውን ተፈትነውን በተግባር የሚያወጡ ልጆች ስለነው ንምጋሽ ንኩቴ ዝላይ ያገዘኛል። እኔ ታክሲ አንድ ሰውጣ እንደው ስሙን መጥቀስ ስላልፈለኩ ነው እንጂ አይመጣም የተግባር ይችላል ግን ፈተና ወደቀ እንዳጋጣሚ ወርቆም ከኔ በፊት ነው ያወጣው መንጃ ፈቃዱ እጄ የደረሰው ማለት ነው። ስለዚህ ተግባሩም ላይ የሚቀርቱ ላይ ቁጥጥር አይደረግም ቲዮሪም ላይ የሚቀርቱ ላይ ቁጥጥር አይደረግም እንኳን 45ቱ ቀን በቂ ሊሆን ማለት ትንሽ ሰዎች ናቸው በጣት የሚቆጠሩ የተግባሩንም የቲዮሪውንም በሙሉ አቴንድ ያደርገው ምንም ያደርገው የሚወጡ ይሄ ባለበት ሁኔታ ተቋማት ነው ተሐላፊነታችንን ተወተናል የሚል እና የስልጣና ቀኑ በቂ ነው በሚል እኔ እንደው ዝላይ ማንሳቱ በቂ መስሎ ስላልታየኝ የጨለማ አነዳድም ቁቅድም አቶ ደሳለኝ እንዳነሱት ብዙ ነገሮች አሉ። እኔ ከዛ አንጻር ከትምርት ደረጃው ማንጻር የኔም ፍላጎት ስለነበረ ማለት ነው የሚታይበት ሁኔታ እኔ ባጽኖት የሚያዝበት ምክንያት ለተቋማቱም ጭምር ነው የሚጠቅመው። በኔ በቂ አይደለም እርሶ? አዎ በቂ አይደለም መጨመር አለበት። አዎ መጨመር አለበት በትክክል 45ቱን ቀን ከሰለጠኑ በቂ ነው። ነገር ግን እሳቸው አሁን የተናገሩት ነገር አለ እኔም መጀመሪያ የተናገርኩት ነገር አለ ባግባቡ ሰልጣኙ ስልጠናውን ካልሰለጠነ ሰልጣኝ ነው አልለውም። ይሄንን ኃላፊነት ማሰልጠኛ ተቋሙ ለሌላ ብሎ መስራት አለበት እንዴ? ይሄ ሰልጣኝ ወጣ ገባ ይያለ ከሰለጠነ እኮ ሰልጣኝ አንለውም። አሁን የጊዜ ገደብ ተቀምጦለታል እኮ 45 ቀን ተብሎ ያን 45 ቀን በትክክል ሰልጣኙ ሰልጥኗል ወይ ነው ትልቁ ነገር።
ማሰልጠኛ ተቋማት ያን 45 ቀን ሰልጣኙ በተከታትሎ ሰልጥኗል አልሰለጠነም የሚለው ነገር ወስዷል ወይ ነው መባል ያለበት እንጂ 45ቱ ቀኑ እኔም የሰራውበት ያለ ስለሆነ በትክክል ሰልጣናውን ተከታትሎ የሚሰለጥን ሰው በቂ ነው። ነገር ግን መጀመሪያ ተናገሩ የኮማንደር የተናገሩትን ምንድነው በጨለማም በዳገትም ስልጣናውን ሰልጥኖ 45ቱ ቀን በቂ ነው ወይ ብለት አስባለን። ይሄማ የተሰጠን መሰናክል ነው የከተማ ሰልጥነን የከተማ ንድ እዚህ ላይ አልተካተተም። ሲካተት ደግሞ ጊዜው ሊረዝም ይችላል። 45 የነበረው 50 55 60 ቀን ሊሆን ይችላል። ግን አሁን ይያልና ያለነው በዚህ 45 ቀን ስልጣናውን ስንሰጥ በአግባቡ ከተከታተለ ስልጣናውን በቂ ነው። ግን ስልጣናውን እየተቆራረጠ ወንድሜ እንደተናገረው ወጣ ገባ ይያለም ይሰለጥን ከሆነ ክላስ ማይከታተል ከሆነ የተግባሩን እንደዚሁ ይችላል ብሎ ማይከታተል ከሆነ ይሄን ብቁ ነው አንለውም። ስልጣናውን በአግባቡ ወስዷል ብለን አንለውም። እያልኩ ያለሁት እሱ ነው። የከተር ስራ ይሰራ። እሺ ሐሳብ ይስጡና እንድንጨርሰው ተጨማሪ እሺ ወንድሜ ተናገረው ምንድነው ህዝብ አንድ ደረቅ አንድ በየደረጃው የተባለው ነገር ምንድነው አሁን ተሻሽሏል ጥሩ ነው የመጣው ከበፊቱ አሁን ተሻሽሏልኝ ህዝብ አንድ ያለው ህዝብ ሁለት ለማውጣት የስራ ልምድ ይዞ ቀርቦ ነው ህዝብ ሁለቱን የሚያወጣው። የድሜ ገደም ተቀምጦለታል። የስልጠና አሰጣጡም ሰዓት ተቀምጦለታል። ከባለፈው ከበፊት ስንሰጠው ከነበረው በተሻለ ሁኔታ ነው እየተሰጠ ያለው። ደረቅም በተመሳሳይ ህዝብ ሁለት ያለው ህዝብ ሶስት ለማውጣት ከአንድ አመት በኋላ የድሜ ገደም ተቀምጦለታል በተመሳሳይ። አሁን ሁለተኛ ወይም አውቶሞቢል ያወጣው ወደ ህዝብ አንድ ለመሄድ በፊት ሁለተኛ የነበረው ሶስተኛ ማለት ነው። እሱ አሁን ቀጥታ ከሶስት ነው የሚጀምር። በፊት ከሁለተኛ ጀምሮ ነበር ሶስተኛ የሚገባው። ሌሎቹ ተሽከርካሪዎች አሉ። አሁን ቅድም ሲመለሱ ነው እንግዲህ ሌሎቹ ተሽከርካሪዎች ሁሉ ከሆነ ትክክል ነው። ግን የተሽከርካሪዎቹን ብቃት ምናይበት ጊዜ አለ። የኢንስፔክሽን ስራ የሚሰሩበት እያየናቸው ነው በሌቭል ከሌብል ይወርናቸው ነው ያሉት ነገር ሌሎቹ ተሽከርካሪዎችን ካላጠቃለለ ማለትም ውጭ ከመናሃሪያው ውጭ አሉ የደረቅ ጭነት ተሽከርካሪዎች አሉ አደጋው የሚደርሰው ከሌሎች ተሽከርካሪዎች ጋር ነው። ብቃት ስናይ ሁሉንም ማናይ ከሆነ ችግሩን አደጋውን ለመቀነስ ሊረዳ የሚችል አይደለም። የህዝብ ማመላለሻውን ብቻ ማየት እንደዛ አድርገ የሰለተረዷቸው ማለት ነው። እንደዚህ ነው ሴንሱ የመኪኖችንም አብሮ ማየት ያስፈልጋል። ጥያቄ እየመለስኩት ያለ ቅድም ካነሳቸውን ያነሱት ይህን ጥያቄ ያን ለመመለስን የአሁኑ አይደለም መልስ እየሰጠው ያለሁት። ይህን ጥያቄ ቅድም ነው ያነሳቸው ያነሱት የዛን ተጨማሪን ማብራሪያ እየሰጠው ነው ግንዛቤ ስራ እየሰጠው ነው እንጂ አሁን እሳቸው የጠየቁት ጋር የሚመልሰው መልስ አይገናኝም። ስለዚህ የቅድም የጠየቁትን ጥያቄ ነው እየመለስኩላቸው ያለ። ሶ 45 ቀን ለተባለው ላይ ምንድነው ብቃታቸው መረጋገጡ ከዛ ቀድ ተናግሬዋለሁ። አሁን ኮምፕሌክስ መግባታቸውን ሳይሆን በአልማ ዙሮ መናሃሪያን ዙሮ ብቻቸው መሄድ ብቃታቸውን ያረጋግጣል እያልኩ ያለሁት እሱን ነው። በቂ ነው ያልኩት ብቻቸውን ነው የሚሄዱት። ማንም ካሜራ ነው ከኋላ የሚከተላቸው በዛ ክራውድድ በሆነ ነገር ነው አልፎ የሚሄዱት ያው መናሃሪያ መውጫ መግቢያ በሆነው ላይ። ዋናው ትኩረት ሰጥቶ ማሰልጠኛ ተቋም ይሰራል አይሰራም እሱ ላይ ነው መታየት ያለበት። የህሊና ስራ ይሰራል አይሰራም እሱ ነው መታየት ያለበት። ብቁ አሽከርካሪን ከማውጣት አቋያ እየሰሩ ነው አይደለም የሚለውን ነው መታየት ያለበት። ስለዚህ ይህ ማሰልጠኛ ተቋም ይህንን ሁሉ አሟልቶ ካልሰራ ማሰልጠኛ ተቋም አይደለም ነው እኔ። ይህን አሟልቶ ከሰራ ግን እያንዳንዱ ሰልጣኝ ስልጠናውን በአግባቡ ወስዷል ብሎ ተቆጣጥሮ ካሰለጠነ በቂ ነው። 45 ቀን በላይም ከሆነ አሁን ሁሉም ሰልጣኝ እኩል ክሎት የለውም። አንደኛው ፈጣን ነው፣ አንደኛው ማከለኛ ነው፣ አንዱ ዝቅተኛ ነው። ያን ሁሉ ለማድረግ ማሰልጠኛ ተቋም የራሱ አሰራር አለው። ምንድነው የሚያደርገው ማሰልጠኛ ተቋም ከፍተኛ እንትን ያለውን ማካከለኛውም ዝቅተኛውንም መጨረሻ ዝቅተኛው ምን ያደርጋል ማካካሻ እንትን የሚሰጠዋል እንደገና መጨረሻ ማለት ነው። ስልጠናው ካለቀ በኋላ እንደገና ብቁ ለማድረግ ይሄን ይሰራል። ይሄን ከማለት አቋያ ነው ያልኩ እንጂ ወንድሜ እንዳለው አዎ የሚቆራረጥ ነገር ሊኖር ይችላል፣ ሊወጣ ገባ ሊኖር ይችላል፣ የማይከታተል ሊኖር ይችላል። ተከታትሎ ለሚሰለጥነው ግን በቂ ነው እያልኩ ያለሁት። አቶ ደስታለኝም በቂ አይደለም ያልኩ ያለሁት አኳያ ከዛ አኳያ ይመስለኛል እንጂ ይህን ተከታትሎ ለሰለጠነ እነሱ ብዙዎች እኮ ሰልጥነው አይተውታል። ከእነሱም ትራንስፖርት ባለሙያዎችም
ምን አይተውታል? በቂ ነው። ይልቃል ያለው እንደ ነጋዴ ነው። ይልቃል ነጋዴ ስለሆነ ይመስለኛል እንጂ ባለሙያም ነው። ግን እንደ ባለሙያ በተግባር ስናየው የተባለው ቀን በቂ ነው ብሎ መውሰድ አይቻልም። ለምሳሌ ስነ ባህሪ የሚባል ኮርስ አለ። የተበጀተችለት 6 ሰዓት ነው። ያንድን ሰው ይዞት የመጣውን ነገር ይቀርፋል የተባለን ኮርስ በ6 ሰዓት ወይም በ3 ቀን አስተምረ ይጨርሳለሁ አይታሰብም። እኔ 5 ቀንም እያቃተኝ ከሌሎች ኮርሶች እየወጫጨኩ ነው ማካክሰው። ስለዚህ አንዷ ኮርስ በራሱ 6 ሰዓት ተብላ የተሰጣት እንደ ካላጋነንኩት 10 ሰዓት ራሱ የሚገባው ነው። ይሄ ምን ማለት ነው? ለስልጠናው የሚበጀተው ጊዜ አሽከርካሪዎችም በማብቃት ረገድ የራሱ የሆነ ክፍተት አለው ነው። ሁለተኛ ምሳሌ ልስጥ። ለምሳሌ የተሽከርካሪ አወቃቀር አለ። ተሽከርካሪ ኢንጂን አለው፣ ሳስፔንሽን አለው፣ ፓወር ትሬን አለው፣ ቦዲ አለው፣ ኤሌክትሪክ ሲስተሞች አሉት። ኢንጂን ብቻ በዩኒቨርሲቲ ደረጃ እኮ ኢንጂን የአንድ አመት ትምህርት ነው። ብዙ ክሬዲት አወር የሚሸፍን ነው። ኢንጂን ብቻ ለተሽከርካሪ አወቃቀር የተሰጠው ጊዜ 10 ሰዓት ነው። 5 ቀን ማለት ነው። ስለዚህ እንዴት ነው እንዴት ያለ እውቀት ጨብጠው ወጡ ማለት እንችላለን? እንደ ባለሙያ ፐርፌክት ሆነን መናገር ካለብን መናገር ነው። ግን በአንድ አመት ስንት ዙር አስተምራለሁ ብለን ሂሳብ የምንሰራ ከሆነ ግን 45 ቀን ይበዛል ወደሚል ነገር ሊያስኬድ ይችላል። በትክክል ሰዎችን ቀርጸን እናውጣ ካልን ግን እኔ ይሄ ጊዜ በቂ ነው ብዬ መናገር አልችልም። እንደ ቢዝነስ ማይንድድ ሆነን ካየነው ግን አይ 30 ቀን ይበቃል ልንለው እንችላለን። ስለዚህ እኔ መስተካከል አለበት ብዬ አስባለሁ እንደ ግሌ። የቢዝነስ ጉዳይ ሆኖ ካልሆነ በስተቀር ማለት ነው። ይሄም ሆኖ ነው አሽከርካሪ ማሰልጠኛ ተቋማት እንዳሸን ፈልተዋል። አሁን እንደ ሀገርም ሲወሰድ እንደ ክልላችን ማለት ነው። እነዚህ ነገሮች ከታዩ ግን ብቃት ያለው አቅም ያለው አሽከርካሪ ተቋማት ይፈጠራል። ሌላው ደግሞ ብቃት የሌለው በዚያ እንትን ውስጥ ማለፍ የማይችል ደግሞ ገበያም ያስወጣው ሊኖር ይችላል። በዚህ መካከል ግን ብቃት ያለው አሽከርካሪ ይፈጠራል የሚል ነው። ምናልባት እንደ ቢዝነስማን ካየ ነው ትክክል ነው ሊሆን ይችላል። የኔ አስተሳሰብ እንደዛ። እንደ ዜጋ ካሰብን ግን አሁን እያለቀ ያለውን ህዝብ በህይወትም በአካል ጉዳትም እየወደመ ያለ ደሃነን እያልን እየወደመ ያለውን ሀብት ንብረት ካየን ግን በዚያ እስከዚያ ድረስ ማሰብ አለብን የሚለው ነገር በደንብ መያዝ አለበት ነው። እንደ ባለሙያ ስናገር የቴክኒክ እንትኑ እንኳን 10 ቀን አንድ ወር ማይበቃው ወደዛ እንሂድ ከተባለ ይሄ ግን መንጃ ፍቃድ ነው የምንሰጠው። በአውቶ አይደለም እያሰለጠና ያለ ምናል ያውቃል። ተሽከርካሪው ላይ ያለውን ቢያንስ አንድን ባለሙያ ጫካ ይዞ ሂዶ መንገድ ላይ እንዳይቆም ቀላል ጥገና አድርጎ እንዲገባ የሚያሰጥ ትምህርት እንጂ የምንሰጥ የቴክኒክ ሙሉ ቴክኒክ እንትኑ አይደለም እናስተምራቸው። ቢያንስ ምን ያህል ለተሽከርካሪው ቅርብ ይሆናል የሚል ስልጠና ነው የምንሰጠው እንጂ በዛ ደረጃ እንስት ከተባልንማ ሙሉ ቴክኒክ ብቃቱ የቴክኒክ እንትኑ እንስጠው ከተባልንማ አንድ ወርም ሁለት ወርም አይበቃም። በቴክኒክና ሙያ የሚሰጥ ስልጠና ነው እና ቢያንስ አንዱ እንኳን ገንጥለን እንውሰደው የቴክኒክ እንትኑን ብንል በቂ አይደለም። 10 ቀን ቀርቶ ሁለት ወርም አይበቃም ሙሉ ለሙሉ በትን እናጻውቃቸው ከተባለ። ይሄ ግን የመንጃ ፍቃድ አስተጣጥ ምንድነው? አንድ ባለሙያ ጫካ ላይ አንድ አሽከርካሪ በአንድም ባለሙያ ጫካ ላይ እንዳያሳድር ኢቭን ፊውዝ ከመቀየር ፊውዝ በፊውዝ እንኳን እንዳይቆም እሷን ቀይሮ እንዲያስቀይሮ የሚያስችል እውቀት ነው የምንሰጠው እንጂ ሙሉ ለሙሉ በትን እንሰጣለን ማለት አይደለም። አይ በጣም ሰዓት እየተራዘመ ስለሆነ ነው እሱም አሁንኛ ኖ አሁንኛ በቃ መነጋገር ካለብን በግልጽ ተነጋግረን መሄድ ስላለብን ነው። ይሄ በእርግጥ ይሄ እኮ የመጨረሻ መረጃ አይደለም። ኮርስ አውት ላይኑ እንዳለው ፊውዝ ለመቀየር ብቻ እንደሆነ ተደርጎ መወሰድ ስለሌለበት ማለት ነው። ከሀ እስከ ፐ ፎልቱ ሪሜዲው ምን እንደሆነ ሁሉ በዝርዝር ተቀምጧል። ስለዚህ አውቶ ልናስለጥነው በሚል ወይም ፊውዝ ለመቀየር በሚል ቆራርጠነው ልንሄድ አንችልም።
ያ የተቀመጠ ኮርሳውት ላይን ለመሸፈን የተቀመጠው ጊዜ በቂ አይደለም ነው የኔ ጥያቄ። በቂ ካልሆነ ደግሞ አጠቃላይ ለስልጣና ተብሎ የተመደበው ጊዜ ያንን ሰው ብቁ አድርጎ ለማውጣት የሚያስችል አይደለም እንጂ ፊውት ቀይሮ ለመሄድ ምናምን ብሎ አለባብሰ ነው ልንሄድ አይገባም። በቃ በግልጽ ያ ሰውዬ ስለ ተሽከርካሪ መዋቅር አቅም በፈቀደ መጠን እንዲያውቅ ተብሎ በፌዴራል ትራንስፖርት ባለስልጣን በተዘጋጀው የማሰልጠኛ ማንዋል ላይ ቁጭ ብሏል። ያንን የቱን አንስተን የቱን ትተነው ልንሄድ ነው? ስለዚህ ከዚህ አንጻር መታየት መቻል አለበት ነው። አንድ አሽከርካሪ ሊባል የሚችለው ቅድም ወንድሞች ሲሉት እንደነበረ ፍሬ ሲሆን ረግጦ ማርሽ አስገብቶ መሪ በእጅ ይዞ የነዳጅ ፔዳል ረግጦ ወደፊትና ወደኋላ ማሽከርከር ለእኔ አሽከርካሪ አይደለም። አሽከርካሪ ማለት የተሽከርካሪውን ጸባይ፣ ባህሪ፣ ድምፅ አዳምጦ የሚያሽከረክርበትን መንገድ፣ ጂኦግራፊ አቀማመጥ ተረድቶ የሚመጥነውን ማርሽና የሚመጥነውን ጭነት ተጠቅሞ የሚያሽከረክር ነው አሽከርካሪ ማለት። ሌት እንዴት ይነዳል፣ ቀን እንዴት ይረዳል፣ በዝናብ እንዴት ይነዳል፣ በኮረኮንች መንገድ አቀበት ቁልቁለት የሚለውን ማየት ነው። እሱ ላይ አይደለም። በእርግጥን ያሁን አንድ ሳላደንቅ ማላልፈው ከዚህ በፊት ያለነበረ የአሽከርካሪው ስነ ስራ ማን ነው ስነ ምግባር ማስተማር የሚቻልበት ካሪኩለም ተቀርጾ ትምህርት እየተሰጠ ጉድ መጠናከር አለበት፣ ጥሩ ነው። ነገር ግን ፈተና ብቻ ፕራክቲካሊ እኮ ፈተና ብቻ ነው የሚማረው። ስምንት ቁጥር እንደዚህ ነው፣ መሰናክል እንደዚህ ነው። በነገራችን ላይ በጣም ይቅርታ አድርግልኝ፣ እኔ በነባሩ አምስተኛ አለኝ፣ በአሁንም ህዝብ አንድ አውጥቻለሁ። ህዝብ አንድ ሰው አጣ ፈተና ነው የተማርኩት። መሰናክል ላይ እንደዚህ ትሄዳለህ፣ ስምንት ቁጥር እንዴት ትወጣታለህ፣ እዚህ ጋር እንደዚህ ነው። ይሄ በሰው ህይወት ላይ መቀለር ነው። ይሄም መመለስ ያለበት በፖሊሲ ነው። በፖሊሲው ልክ የትምህርት ፖሊሲ እንዳለው ሁሉ የትራንስፖርት ፖሊሲም ሊኖረው ይገባል። ማን ያውጣው? ክልሉም ራሱ ሊኖረው ይገባል። ምን ታግላችኋል? እየታገልን ነው። ማየት እንችላለን እኮ የሚሰጠውን ስልጠና የት ጋር ነው የሚሰጠው? የሀገራችን ተፈጥሯዊ መልክዓ ምድር ምን አይነት ነው? እኛ መንጃ ፈቃድ የምናሰለጥን የት ጋር ነው? የት ጋር ሰልጥነን ነው? ለዛውም በካሜራ መኪናውን እንኳ በትክክል ማሽከርከር መቻሉን ሳናረጋግጥ መንጃ ፈቃድ የምንሰጠው? እዚህ ቀጥ ባለች አስፋልት ላይ ሰልጥኖ 64 ሰው ይዞ እንዲሄድ የት ቦታ ነው የሚሄደው? በየትኛው መንገድ? የሀገራችን መልካም ምግር ማወቅ አለብን። በቅደም ተከተል እንኳን መንጃ ፈቃድ ሲሰጥ የነበረው በጣም ኦኬ ነው። አሁን ምናልባት ቀርቶ ይመስለኛል ይሄ 64ም ሰው የሚይዝ አንድ ጊዜ እንዳወጣ የተፈቀደበት ሁኔታ ነበር። በደረጃ ሲሄድ እኮ ሁለተኛ መንጃ ፈቃድ ይዞ እያሰበ ነው የሚቆየው፣ ረዳቱ ነው እየሰራ ነው የሚቆየው፣ እየተለማመደ ነው የሚቆየው። ሶስተኛ መንጃ ፈቃድ ሲያወጣ ትንሽ መኪና ይዞ ቀረብ ያሉ ቦታዎችን እየሄደ ማታም መብራት በሚበራበት ጊዜ ያሽከረክራል። ይህ ሰውዬ እኮ መብራት ሲበራ አይቶ ያውቁ። ማታ ቢያሽከረክር መብራት ሲያበራበት ሌላ መኪና መንገድ ሊወጣ ይችላል። በዛ መንገድ አይደለም ያሰለጠነው። ይህን ሰው ለምን ነው 64 ሰው የሚይዝ ሰው የምንሰጠው? 45 ሰው ጭኖ እንዲሄድ መንጃ ፈቃድ የምንሰጠው መቼ ያሰለጠን ነው? ሳላት ሳናሰለጥን የሰጠነው መንጃ ፈቃድ ይዞ ገደል ሲገባ እናስረዋለን። ጥቅሙ ምንድን ነው? 45 ሰው ገድሏል። ከዛ በኋላ አስረን ሰውየው የምናደርገዋል? ወይም ራሱም ዘሙቷል። በሙያው መች ሰጠነው መንጃ ፈቃድ? አንድ አመት በላይ ሲያሽከረክር ቆየ ማለት ትንሽ መኪና ይዞ ብዙ ሀገሮችንም ብዙ መንገዶችንም ማታም በዝናብም በጭፍናም መንዳት ሁሉ ተለማምዶ ነው የሚቆየው። ከዛ በኋላ የብዙ ሰው ኃላፊነት ብትሰጠው የተሻለ ነገር ይሆናል። ይህም ሁሉ ያልመዘነ ከሙያ አንጻር ይሄ ልክ አይደለም ሲባል አርግ ያልኩህን አርግ የሚባል ቅድም ፖለቲካ ሲባለው እንደነበረው በዛ መንገድ ይሄዳል። ሙያና ያ ደግሞ ይለያያል። አዎ፣ እዚህ ጋር ያብራሩት የሰው ህይወት ነው። እዚህ ጋር ያብራሩት ከሙያ ብዙ ጊዜ ይሄ መንጃ ፈቃድ ችግር የለውም አራተኛ መያዝ አምስተኛ መያዝ ይሰጠው ሲባል ይሄ ልክ አይደለም፣ ቀደም ሲል የነበረው ይሻላል። በትንሽ ደረጃ አንድ አመት እያሽከረከረ ቀጣይ ደግሞ አንድ አመት እያሽከረከረ የተሻለ ቢሰጠው የተሻለ ልምድ ይኖረዋል ይሄ ሰውዬ። በጊዜ ሂደት እውቀት እያዳበረ ልምድ እያዳበረ ሲሄድ እያመጣ ይሄዳል። አዎ፣ መጠኑ እያደገ በሄደ ቁጥር ብዙ ኃላፊነት ነው የሚወስድ። ያሁኑ ግን በአንድ ጊዜ 11 ሰው ይዛ የምትሄድ መኪና መያዝና 45 ሰው የሚይዝ የተለያየ። ስለዚህ ከትንሹ መጀመር አለበት ነው። አዎ፣ እሱ መፍትሄ ያሳየው ይሄደው አጭር መንገድ ነው እያወቀው ይሄዳል። ስለዚህ ይሄን መፍትሄ እንኳን ልክ አይደለም ሲባል
አርጎ አርጎ ተባለና ተገበበት። ስንት ሰው ይጨርሳል? ይሄ ቆ ሙያ ነው። ይሄ ሲወጣስ ሙያ ያለውን ሰው አማክሮ ነው ወይስ ማን ያወጣው ስንል ደግሞ አናውቀው። እውነት ሙያ ያለው ሰው ነው ወይ? በዚች ወደች መንገድ ላይ አሽከርክሮ የተወሰነች ሰዓት ላይ 64ን ሰው ይዞ መሄድ ይችላል ብሎ የወሰነ ሙያ ያለው ሰው ነው ወይ? አይመስለኝም። ይህን ትራንስፖርት በምን መንገድ ነው አሳምኖ መንግስትን ይሄ ከሙያ አንጻር አይሰድም ብሎ የተከራከረው ምን ያህል ነው የሚለውን ነገር ማየት ያስፈልጋል። በታሪክ በእድሜ እኔን የምትበልጡ ሰዎችም አላችሁ፣ ከዛ በፊት መንጃ ፈቃድ ያወጣችሁ ሰዎች ትኖራላችሁ። በሀያ ብር በሰላሳ ብር አንድ ዙር ዙረን ሁለት ዙር ዙረን ክላስ ላይ ቁጭ ብለን ሳንቀመጥ ፈተና ተፈትነን አንደኛ እናወጣለን፣ ሁለተኛ እናወጣለን፣ በየአመቱ ሶስተኛ እንዲያል የምናወጣበት ሂደት ነበር። ቅርብ አይደለም ከዛሬ 10 ዓመት በፊት ምናምን ማለት ነው። አሁን ላይ ግን ቅድም ማነው ጋሽ ደመላሽ ያነሳ እንደነበረው አትሊስት በስታንዳርድ ካሪክለም ወጥቶለት በተገቢው መንገድ ማሰልጠኛ ተቋማት ፍቃድ ወስደው ስልጠና እየሰጡ ነው። አትሊስት ማለት ነው። ይሄ አንድ እርምጃ ነው ለኔ እንደ መንግስት ማለት ነው። ከሲስተሙ ጋር ተያይዞ ለምሳሌ አዋጅ ቁጥር 1074 2010 ከመውጣቱ በፊት አዋጅ 600 2010 ማን ነው 2000 የሚባል አንድ የአሽከርካሪ ብቃት ማረጋገጫ አዋጅ ነበር። አንድ ሰው ደርሶ ደረቅ 3 ወይም ደግሞ ደረቅ 2 የሚያወጣበት ሂደት ነበር። ያ ከፍተኛ አደጋን እያስከተለ በመሆኑ በጥናት አዋጅ ተሻሽሎ ወጣ። አንደኛ የትምህርት ዝግጅቱን ከፍ አድርጎ አመጣው። የትምህርት ዝግጅታቸው አናሳ በመሆኑ ለትራፊክ አደጋ መንስኤ አንዱ ምክንያት በመሆኑ፣ ሁለተኛው እድሜ 18 ዓመት የሞላው ሰው መንጃ ፈቃድ ያወጣ ነበር። አሁን ላይ በተለይ የህዝብ ትራንስፖርት ማጓጓዣ ላይ ለመንዳት ለማሽከርከር መንጃ ፈቃድ የሚያወጡ ሰዎች አትሊስት 10ኛ ክፍል የትምህርት ዝግጅት ያለው ሰው መሆን አለበት። አትሊስት ከሞተርና ከአውቶ ውጭ ማለት ነው። ሞተርና አውቶ የትምህርት ዝግጅታቸው ዝቅ ይላል። እድሜያቸው ደግሞ 22 ዓመት በተለይ የህዝብ ትራንስፖርት እንደ ታክሲ እንደ ህዝብ እንደ አይነት ነገሮች 22 ዓመት ነው። በዚህ መካከል የማጭበርበር ችግር የለም ወይ? ማሰልጠኛ ተቋማት ማጋጣሚ ስላሉ የሚታወቅ ነው። ፎርጅድ የትምህርት ማስረጃ መጥቶ እድሜውን አሳስቶ በተለይ ትራንስክሪፕቱ ላይ አሳስቶ ከፍ አድርጎ ሞልቶ የሚያመጣ ሰው የለም ማለት አይደለም። መናኸሪያ አካባቢ ጎዳና ተዳዳሪዎች ወይም ደግሞ ከቤተሰብ ተጣልቶ የመጣ ሰው ትምህርቱን አቋርጦ ዝም ብሎ አራተኛ አምስተኛ ክፍል የመጣ ሰው እዛ ሲሸከም ሲያጭበረበር ሲጎትት ሲሰርቅ ምናምን የሚኖር ሰው የትምህርት ማስረጃውንም በሐሰተኛ ሰነድ አዘጋጅቶ ቀርቦ የሚመዘገብ ሰው የለም ማለት አይቻልም። እንደነዚህ አይነት ክፍተቶች ሊኖሩ ይችላሉ እና አሁን ላይ የትምህርት ዝግጅቱ ተሻሽሏል፣ እድሜ ተሻሽሏል፣ ካሪክለሙን በተወሰነ መንገድ ቀየር ብሏል ካሪክለሙ። ይህን በማስፈጸም ረገድ ክፍተቶች የሉም ወይ? በርካታ ክፍተት አለ። አንደኛ አዋጁን ተከትሎ በርካታ ደንብና መመሪያዎች አልወጡም። ጥያቄ ነው። እሺ፣ ከፍተኛው መንጃ ፈቃድ ስናወጣ ለምሳሌ ሶስተኛ ለማውጣት መጀመሪያ ሁለተኛ መኖር አለበት። ከዛ ውስጥ የምታገኘውን ኤክስፒሪየንስ ሶስተኛ ለማውጣት አይኖርህም ነው። የትምህርት ደረጃ አሁን ቅድም አስተያየት ሲሰጥም ዶክተር ስለሆነ አደጋ ማድረሱ አይቀርም ያደርሳል፣ ስልጠናም ወስዶ ያደርሳል ነው። ያኛው አሁን ማሽከርከር ማለት ሙሉ አካልህ ማዘዝ ነው። እግር ሁሉ ነው የሚሰራው። የሆነ አደጋ እያየህ እግርህ፣ እጅህ፣ ሁሉም ነገር የትኛው ሜዥር ልውሰድ ብለህ በማሽከርከር የምታገኘው ልምድ ካልያዝክ ወደ ከባድ በሄድክ ቁጥር፣ ከቀላል ተሽከርካሪ ወደ ከባድ በሄድክ ቁጥር ለምሳሌ ሁለተኛ ሲሰጥህ የምታሽከረክረው የቤት መኪናህን ነው። እዚያ ላይ ለምደህ ነው። ተጨማሪ የምትዘው ሰው የለም። የምትይዘው ራስክን ይዘህ ነው፣ ወይም ባዶ ፒክአፕ ነው። ኮድ ሁለት አሽከርክረህ ነው ወደ ሌላው ዲቨሎፕ አድርገህ የምትመጣ። ሶስተኛ ስትይዝ የመስሪያ ቤት ሰዎችን ልትጨምር ትችላለህ። የትራንስፖርት የሚጓጓዙትን ልትይዝ ትችላለህ። እዚያ ላይ ኦፕሬት የማድረግ ልምዱን ሰውነት ግን ማዘዙን ለምደ ይሄዳል። አሁንም ሁለተኛ የወጣው የተሻለ አይደለም። ትልቁ ችግርም ያለው ከኤክስፔሪየንስ ጋር የቀረው ነገር ነው ነው ጥያቄው የሚነሳው። እኔ አሁንም የሚጠቀሰው ይሄ የትምህርት ደረጃውን ያሻሻለው እድሜውን ያሻሻለው ይሄ ዘለህ ሶስተኛ ሳይኖር አራተኛ አራተኛ ሳይኖር አምስተኛ የሚወጣው ነገር ጎጂ እየሆነ ነው የመጣ ነው። አሁን መንገድ ላይ ስናሽከረክር ስናየው አልጨረስኩም ይሄን ሐሳብ ያነሳው አልጨረስኩና ሳልጨርስ ነው እንትን ያልኩና ስለመጣበት ይሄን ሁሉ የሚያካትት ታዋጅ ስለሆነ ላንሳና እዛ ከቀረ ደግሞ ኋላ አመራሮችም ስለሚጨምሩ አሁን የተሻሻለውም ቢሆን እሱን ችግር የሚፈታ አይደለም። ትልቁ ችግር ኤክስፔሪየንስ ነው። እሱስ አሁን ምን እየታሰበበት ነው ያለ የሚል ነገር ጨምረውበት ቢሄዱ የሚል ሀሳብ ነው።
ጥያቄ ነው አቶ ንቀና የዝቅተኛ ማን ነው አሁን የተነሳው አንድ ሁለተኛ ወይም ደግሞ የአውቶሞቢል መንጃ ፍቃድ ኑሮት በቀጣይ አንድ አመት ልምድ ኑሮት ምናምን እንደነዚህ አይነት ጉዳዮችን አብረው ያልመጣውበት መንጃ ዋጁ አብረው የመለሳቸው ለምሳሌ በካቴጎሪ ድሮ ሁለተኛ ማለት አውቶሞቢል ብቻ ነው የሚነደው ሶስተኛ ማለት ግን አውቶሞቢልም ህዝብ አንድም ደረቅ አንድም ይነዳል 24 ወንበር አካባቢ ማለት ነው ያሁኑ ህግ ደግሞ አዋጅ 602000 ሽሮ በየምድቡ በህዝብ ዘርፍ ህዝብ ሁለትን ለማውጣት ህዝብ አንድና አንድ አመት የሥራ ልምድ አት ሊስት እድሜው 24 የሞላ ህዝብ ሁለት ለማውጣት ህዝብ አንድ ኑሮት ህዝብ አንድ ሲያወጣ መጀመሪያ 22 አመት መሙላት አለበት 10ኛ ክፍል ሊኖረው ይገባል ጤነኛ ሊሆን ይገባል የአካል ጉዳተኞች ሌላ ራሱን ችሎ ኑሮ ማለት ነው ስለዚህ ህዝብ አንድን አውጦ አት ሊስት አንድ አመት የሥራ ልምድና 24 አመት እድሜ ሊኖረው ይገባል ህዝብ ሁለትን ለማውጣትም አሁን ባልኩት ሁኔታ ህዝብ አንድ ኑሮት የሥራ ልምድ አንድ አመት ኑሮት 24 አመት እድሜ ሊሞላው ይገባል ህዝብ ሶስትን ለማውጣት 26 አመትና 10ኛ ክፍል የሥራ ልምዱ በዚህ ሂደት በህዝብ ሁለት አንድ አመት የሥራ ልምድ ያለው ደረቅ ምድብ ላይም እንደዚሁ ፈሳሽ ምድብ ላይም እንደዚሁ በዚህ ሂደት አሁን የተሻሻለ መሆኑን ግንዛቤ እንዲኖራቸው ስለፈለኩኝ ነው ቀደም የመንጃ ፍቃድ አሰጣጥ ሲስተሙ ላይ አት ሊስት በተወሰነ መንገድ ደንብና መመሪያ ገና ያልወጣለት ቢሆንም እንኳን እነዚህ ጉዳዮች ተሻሽለዋል አሁንም የሚሰጠው በዚህ ሁኔታ ነው የምርመራ ተቋማቶችም አሉ አሁን ተሽከርካሪ ምርመራ ላይ አብዛኛው ጊዜ ተሽከርካሪዎች ሳይመረመሩ ቦሎ ይሰጣል በአካል ሳይቀርቡ ሁሉ ማለት ነው ይሄንን አሁን ስራዎች ሲሰሩ ችግሩ እንዳይገኝ ተደርጎ ስለሚሰራ በቁጥጥር ሂደት ላይ ይገኝ ይችላል ግን ባለሀብቱ እንደዚህ አይነት ነገር የተሽከርካሪውን ደህንነት ጠብቆ መሄድ መቻል አለበት እንጂ እያንዳንዱ ተሽከርካሪ በዚህ መንገድ ያለፈ ነው ወይ ብሎ ለማግኘት የሚያስቸግርበት ሁኔታ አለ በህቴ ባሚነት እንትን ማልስማማበት አንድ ነገር አለ እሺ ሰው ለህሊናው ብሎ መስራት አለበት አው ግን የዚህ መስራ ቤት ድርሻ ምንድነው የመከታተል የመቆጣጠር የመደገፍ አጥፊ ሲገኝ እርምጃ ወስዶ የማስተካከል ስራ መሆኑን ዘንግታለች እህቴ እንደዚህ አይደለም በቃ መሆን ካለበት መስራ ቤቱ ድርሻውን መወጣት መቻል አለበት ድርሻውን ካልተወጣ ውጤቱ አደጋ ነው ለምሳሌ እኔ ጥያቄ አለኝ በአመት አንድ ጊዜ የተሽከርካሪ ምርመራ ይደረጋል ግን የተሽከርካሪ ምርመራ ካደረገበት ቀን ጀምሮ አመቱ ሙሉ የተሟላ የቴክኒክ አቋም ይዞ እየሰራ ነው ወይ የሚለው ክትትል የለም አራጉድ እኔ እስከማውቀው ድረስ ድንገተኛ ምርመራ የሚባል ነበር አሁን እኔ ባህር ዳር ነው ያለሁት እዚህ ደግሞ የታክሲ ማህበር ስራ አስኪያጅ ነኝ መኪና ቆሞ ሲመረመር በድንገት በመስመር ላይ በፌርማታ አይቼ አላውቅም እርግጠኛ ሆኜ የምናገረው ስለዚህ ለዚህ ጉዳይ ኃላፊነት መውሰድ ያለበት ማን ነው ባለሀብቱ ጎማው ሊሾ ነው አደጋ ያደርስብኛል ፍሬኑ ችግር አለበት እያለ እንደምንም ብለህ ደርሰና ነው የኛ ባለሀብት ሹፌሮችን ብሰበሰባቸው የሚነግሩ ይሄን ያለዚያ ውረድ ይለዋል ስለዚህ በሊሾ ጎማ ይሄዳል ፍሬኑ በተስተካከለ ቴክኒካል ጉድለት ባለበት ባልስትረው በሚታሰር በእንትን በሚታሰር በልጥ በሚታሰር በገመድ በሚታሰር ተሽከርካሪ ሄደ ደርሰና እሁድ ቀዳሜ ቁፍ ምጥለው የለኝም ደርሰና ይባላል ይሄ ሰው ቢያቆረመርም በበነገው የለም እዚያ መኪና ቴክኒካል ቦሎ ለመውሰድ የሱ ያልሆነን ሀብት አመጦ ቴክኒካል ያስመረምራል ከምንም አመጦ የጓደኛውን ከዚያም ብሎ ያሳልፋል ቦሎ ተመርምሯል ተብሎ ቦሎ ይለጠፍለታል ግን ስታየው ቴክኒካሊ በጣም ችግር ያለበት እንትን ነው እና ባለሀብቱ በራሱ በሹፌሮቻችን ላይ የሚያደርሰው ጫና ቀላል አይደለም ባለ ንብረቱ እነት የተባለው ነገር ጎማ ስርኮ ኩችኔስ ሰብሮ እየጮኸ ግዴለም እዚህ መራይ ደርሰበትና ብሎ ሚል ባለ ንብረት ነው እሱ ድርሻው መወጣት አለበት አዎ ያውም ግንዛቤው ካለው ግንዛቤ አብረን መፍጠር አለብን አዎ ግን የተሟላ ቴክኒክ አቋም እንዲኖር
የማድረግ የመፈተሽ የማስተካከል የመቆጣጠር ስራ የማን ሆኖ ነው የሚያሰለጥኑባቸው የቲዮሪና የፕራክቲስ ሁኔታዎችን መኪኖቹ ምን ያህል ሃይድሮሊክ ናቸው ማርሻቸው ምን ያህል አስተማማኝ ነው ደረቅ አይደለም እንዴ ማርሻቸው ማርሽ ለማስገባት እጃቸውን እኮ ብዙዎች ያማቸዋል በስልጠና ሂደት ውስጥ ምንድነው እጅ ሲባል እኮ ማርሹ በጣም ደረቅ ነው ሶ በእንደዚህ አይነት መኪኖች ሰልጥኑ ነው ወይ ጥሩ ነገር ማሽከርከር የሚችለው በኋላ ላይ መኪናቸው ራስ ተመረመረ መኪኖቹ በጣም ለስልጠና የሚሆኑ እኮ አይደሉም አብዛኞቹ ለማቃኘት ሞክር ያለው ለማውጣት ፈልጌ ነበር ጓደኞቼ ግን የሚነግሩኝ ይሄንን ነው አላማው ምንድነው ወደ ቢዝነሱ ስለተገባ ነው በቃ ያቺ 45 ቀን ለማሟላት ምናምን ምናምን ስለዚህ የመኪኖቹ ብቃትም ዋናው መሰረት ነው በጥሩ መኪና ካልሰለጠና አንድ አሽከርካሪ እንዴት ነው በኋላ ላይ ጥሩ ነገር ሊሰራ የሚችለው እንጃፍቃለ በእኛ 2000 ላይ ነው ወደ ግል ይወጣው ሶርስ ሲሆነው መንግስት ወጣ ከመንግስት ወጣው ሶርስ ሲሆን ተሽከርካሪ በክራይ ተጀመረ እስካሁን ድረስ አለ አሁን ያለንበት በፈረንጆቹ 2020 ነው ግን ተሽከርካሪዎቹ የ2000 ምርት ናቸው 2000 በታች ናቸው በ2020 የተመረተ ተሽከርካሪ ሚላማመረጉን ቤት ነው በ19ዎቹ ነው ሲወጣ አይግባባ ስፔሻሊ እነዚህ አባዱላ ኮስተር ወይም ደግሞ ባሶች ብናቸው አይግባቡ አውቶማቲክ ናቸው ራሳቸው መኪናው እንደዚህ አርገኝ እንዴት ኦፕሬት እንደሚያደርግ እንዴት እንደሚነር ራስ መኪናው ይናገራል ግን አሽከርካሪው ያውቁ ምናሰለጥንበት ተሽከርካሪ አሮዬ ተሽከርካሪ ነው ዘመናዊ ተሽከርካሪ አይደለም አሁን የሚመጡት ደግሞ ዘመናዊ ናቸው ከዛ ጋር ተግባብተው የማሽከርከሩ ጉዳይ ችግር አለ መንግስት ከቀረጽ ነጻ ቢፈቅድ ተሽከርካሪዎችን ለማሰልጠኛ ተቋማት ካሁን በፊትም ከጠቅላይ ሚኒስትር የመጡ ወደ 6 እንትኑ የመጡ ቡድኖች ነበሩ ለነሱ ማመልክተናል የሰማ ሰው የለም ይሄንን ዘርፍ ትኩረት ከተሰጠበት ዘመናዊ ተሽከርካሪዎች እንዲገቡ ቢፈቀድ ምን አለበት ይሄ ትልቅ ችግር አለ ከመንግስት አቋያ በጣም ትልቅ ችግር አለ ይሄ ነው ዘመናዊ ተሽከርካሪ ይመጣል እኛ ምን አሰለጠነው ባሮዩ ተሽከርካሪን ባይዙ ሲይዘው አይገናኙም አይተዋወቁም የፈተና ሲስተሙ ሁላችንም እሽም ተመረና በየአመቱ ኢሲኤልሲ ወይም ደግሞ የትራፊክ ተቋማት የሚፈተነው ትምህርት ይለያያል ዋይነት የመንጃ ፍቃድ ትምህርት ለተመሳሳይ ይሆናል በ2010ም የነበረው ፈተና አሁንም ያለው ፈተና ተመሳሳይ ነው ፈተናው 3-4 ለምን አይሆንም የተግባሩም የቲዮሪውም ፈተናው የተለያየ ለምን አይሆንም ማድረግም ስለሚቻል ማለት ነው ክልሉም ጥሩ እየሰራ ያለ አሁን ከባህር ዳር ዩኒቨርሲቲ ጋር ሆኖ ተገናኝቶ እየሰራ ያለ ነገር አለ ጥሩ ነው ነገር ግን ከጽሁፍ ላይም ትልቅ ችግር አለ ጽሁፍ ፈተናው ላይ ችግር አለ እኛ ጋር ችግሩ ምንድነው የሞተር ተፈታኝ የህዝብ አንድ የተሳቢ ይፈተናል የደረቅ የህዝብ አንድ ይፈተናል ይሄን ጠረለን ነው እኛ ምናሰለጥነው ሞተርንም ህዝብ አንድንም የደረቅ አጫጫን ሁሉ ነው ምናሰለጥነው ይሄ መለየት አለበት ፈተናው እዛ ላይ ማሰጣቱ ችግር አለበት እሱ መስተካከል አለበት ከዛው ይችላል ማድረግ አለበት መስተካከል አለበት ሞተር የሚያወጣ ሰው ስለ ሞተር ነው መፈተን ያለበት ህዝብ አንድ የሚፈተን ሰው ስለ ህዝብ አንድ ነው መፈተን ያለበት ደረቅ የሚፈተን ሰው ደግሞ ስለ ደረቅ አጫጫን ነው መፈተን ያለበት አለዛማ በደረጃ አደረግነው ለምንድነው አሁን ከህዝብ አንድ ወደ ደረቅ ሁለት መሄድ የለበትም ተብሏል ደረቅ ሰው የሚያወጣ ሰው ስለ ደረቅ ነው ማወቅ ያለበት መፈተን ያለበት እዚህ ላይ የፈተና አሰጣጡ እዛ ላይ የጽሁፍ እሱ መስተካከል አለበት ድንገተኛ የቴክኒክ ምርመራን በተመለከተ ቀደም ያልተዋጠልኝ ብዬ ቀደም ካነሰውት አንዱ በሚባለው ልክ ድንገተኛ ምርመራ በሚባለው ልክ እየተደረገ ነው ማለት አንችልም ነገር ግን ደግሞ መናሃሪ አካባቢ አጋጣሚ ስለነበሩ የኢንስፔክሽን አካባቢ ወይም ደግሞ የቴክኒክ መርማሪዎች መጡ ሲባል አንድ አሽከርካሪ መናሃሪ ላይ ሲሰማው ወይም አንዱ ተሽከርካሪ ሲመረመር ከውጭ ወደ ውስጥ የሚገቡ የነበሩ ተሽከርካሪዎች ችግር ያለባቸው እነዚህ እነ አይሱዙዎች እነ የድሮ ሎንችራ የሚባሉት አሁን ወጣዋል ማለት ይችላል እንጂ እነሱ አይገቡም ተመልሰው ሩጫ በየጋራጅ ቤቱ ችግር አለ በእያለ ይሄዱ ሩጫ ጦርነት ነው አሁንም ድረስ እንደኛ ክልል ልዩ የሚያደርገው እነት ለመናገር እንደ ክልል ጥሩ ነገር ብለን ምን ወስደው ኢንስፔክሽን የሚባላል ኢንስፔክሽን ዳይሬክቶሬት የትኛውም ክልል ላይ ኢንስፔክሽን የለም ምናልባት የቴክኒክ ባለሙያ ባንድ ዳይሬክቶሬት ባንድ የስራ ክፍል ውስጥ ሆኖ ባለሙያ ሊኖር ይችላል አሁን ግን ኢንስፔክሽን ሁሉንም ዘርፍ የሚቆጣጠር እን ቴክኒክሩን ጭምር ቆጣጣራብሩ ጨምሮ ማለት ነው ተረለም ስራው አልተሰራም አሁን ድንገተኛ ምራው ታይሰሩ ላነሳ ነው አሁን አልተሰራም የሚለውን እንተውና ማለት ነው አሁን ትናንት ወይ ትናንት ወዲያ ስንገመግም ነበር ከ300 ምናምን በላይ ተሽከርካሪ ከደረጃ ዝቅ እንዲሉ የተደረገበት ሂደት አለ ደረጃ ማለት ለምሳሌ ደረጃ 1 ደረጃ 2 ደረጃ 3 ተብሎ ኦፕሬተር ፍቃድ የሚሰጥበት ሂደት አለ የተሽከርካሪዎች ከ300 ምናምን ተሽከርካሪ በላይ ባንድ አካባቢ
የቴክኒክ ባለሙያዎች ድንገተኛ ምርመራ በማድረግ የኦፕሬተር ፈቃዳቸው ሁሉ ዝቅ እንዲል ከደረጃ በታች እንዲሆኑ በቀጣይ አስተካክለው ሲመጡ ደረጃቸውን የሚያሻሽሉ ሆኖ መሟላት የሚገባቸውን አሟልተው ሲመጡ ወደ ደረጃቸው እንዲገቡ የተደረገበት ሂደት አለ። ይህን በጋራ ተሰባስቦ ተነጋግሮ የተሰሩ ስራዎችን ወይ በአመት ወይም ደግሞ በስድስት ወር አሁን በስድስት ወሩ በጋራ ተሰባስቦ አፈጻጸሙን መገምገም ክፍተት ሊኖር ይችል ካልሆነ በስተቀር እንደተባለው ከከተማ ይልቅ በተለይ እነዚህ ጓዳ ወረዳዎች አካባቢ ያሉ የተሽከርካሪ የጤንነት ጉዳይ የቴክኒክ ችግር በርካታ ህዝብ እያለቀም ያለው ወደዛ አካባቢ ስለሆነ ወደዛ አካባቢ ሄዶ ድንገተኛ ምርመራ የሚያደርግ ነገር አለ። ከተማ አካባቢ ክፍተት ሊኖር ይችላል። ከተማ አካባቢ እኮ የምናውቀው ማህበራትንም ስላሉ ምን ባጃጅ የሞላው የትኛው ባጃጅ እንደሆነ የምናውቀው ነው። ኢቨን የእኛ ባጃጆች ራሱ በማህበራችን ስር ያሉ ባጃጆችን ብናይ በተገቢው መንገድ አሁን አገልግሎቱን እየሰጡ ነው ወይ ብለን ስናስብ የእኛ ቁጥጥር አናሳም እንዳለ ሆኖ ማህበራት አካባቢ ያለው ክፍተትም መወሰድ ስላለበት ነው። ስለዚህ ከተማ አካባቢ ቁጥጥሩ እዚህ ፊታችን ተቀምጠን የቁጥጥር ማነስ ይኖራል። እንደ ቴክኒክ ድንገተኛ ምርመራ ግን ስለተነሳ ብቻ ሳይሆን ለአብነት ስራ እየተሰራ መሆኑ ነገር ግን ክፍተቱ ያለ መሆኑን ለማንሳት ካልሆነ በስተቀር እኛ ፍጹም ነን መላክ ነን ለማለት አይደለም። በርካታ ክፍተቶች አለ እንደ መንገድና ትራንስፖርት የትራፊኮች ላይ አለች የለችም ነብሩ ነብሯ የሚባሉ አሉ። በስራቸው አማካኝነት በጣም ከባድ ትራፊክ ይኖራል። ሙያውን አክብሮ ለሙስና ያልተጋለጠ ህግና ስርዓትን ተከትሎ የሚያስከብር የትራፊክ ባለሙያ አለ። በተቃራኒው ደግሞ ያን የራስን ጥቅም ብቻ የሚያስቀድም አለ። ሶ ይሄም መፈተሻ አለበት። ስነ ባህሪ ጋር የሚሄድ ነው። የጥቅማ ጥቅም የምናምን ጉዳይ ካለ መንግስት የሚያይበት መንገድ አለ፣ መፍታት አለበት። ከደሞዝ ጋር የሚያያዝ ነገሮች ካሉ ምክንያቱም እዚህ ጋር እየጠፋ ያለው የሰው ህይወት ነውና። ታች ያለ የምትለው ማህበረሰብ የአመለካከት መዛባት የምታያባቸው በጣም በርካቶች ናቸው። ነጭ መለዮ ለብሶ መንገድ ላይ የቆመ አካል ከሆነ በቃ ቀኑን ሙሉ ገንዘብ ሲሰበስብ የሚውል የተበላሽ አመለካከት ያለው እንጂ ህግ የሚያስከብር ነው ብሎ ከጎኑ ቆሞ ሲያርም ሲያስተካክል የምታያቸው በጣም ጥቂት ሰዎች ናቸው። በጣም ጥቂት ሰዎች አሉታ ውስጥ ነው ያለነው። አሉታ ይሄ እኮ ከመቼ ጀምሮ መሰላችሁ? ፖሊስ የተቋቋመው በ1934 ዓመተ ምህረት ነው። ከዛ በፊት ፍሎ ባንክ የሚባል እንግሊዛዊ ጀነራል የሚመራ ተቋም ከዛ በፊት የነበረ በሐረር ደዋሪያ የሚባል በአዲስ አበባ ደግሞ የአራዳው ዘበኛ የሚባል የጸጥታ መዋቅር ነበር። አሁን ሚኒሻ ምናምን እንደምንለው በ1934 ሰኔ ወር ላይ ፍሎ ባንክ በሚባል እንግሊዛዊ ጀነራል የሚመራ ፖሊስ ሲቋቋም ሁለት ክንፍ ይዞ ነው የተቋቋመው፣ ወንጀል መከላከልና ትራፊክ መቆጣጠር። ከነዚህ ሲያመልጥ ደግሞ በንዑስ ክፍል ወንጀል ሲፈጸም ወንጀል ምርመራ ተብሎ ማለት ነው። እና ከዛ ጊዜ ጀምሮ የመጣው እንትን እዚህ ዘርፍ ላይ በቃ የስነ መግባር ስብራቱን ውጫዊ አድርጎ እነዛ ሰዎች ኃላፊነት እንዲወስድ የማድረግ ብቻ ትሰማለህ። ይህን ስል ንጹህ ነን ችግር የለም እያልኩ ግን አይደለም። ነገሮቹን ውጫዊ አድርጎ ወደዛ ሰው ባያት፣ አንድ ምሳሌ ላንሳ። እነዚህ የጸጥታ አስከባሪ አካላት የማን ልጆች ናቸው? በቤተሰብ አንጻር የማን ቤተሰቦች ናቸው? የኛው አይደሉም እንዴ? እኔ እኮ ወደ አራት ወንድም አለኝ፣ በተለያየ ዘርፍ ውስጥ ያሉ እህቶችም አሉ። ከነዛ ውስጥ አንዱ ፖሊስ ሆኛለሁ። የኔን ስነ መግባር የማረምና የማረቁ ጉዳይ በትክክል ችግር ካለ ከቤተሰብ ጀምሮ ነው መኖር ያለበት ብዬ ነው የማስበው። እዚሁ ላይ እንዳለ አሽከርካሪዎችን መንጃ ፈቃድ አሰጣጥ እንዴ? የመግደያ ፈቃድ ገዝቶ የሚሰጥ ፖሊስ ነው እንዴ? ትራንስፖርት ነው እንዴ? ሌባው በእርግጥ ገንዘብ ተቀብሎ ይሰጣል። በትምህርቱ ደክም ያለ ቤተሰብ ሲያጋጥመው የመግደያ ፈቃድ ገዝቶ እንዲሄድ ብር ቆጥሮ የሚሰጥ ወንድም፣ ብር ቆጥራ የምትሰጥ እህት፣ እናት አባት የለም እንዴ? ይህ አመለካከት ዝንፈት ነው። ስለዚህ ይህን አመለካከት ስናርም የሁሉም የልጆቻችን ስነ መግባር እየተስተካከለ ይመጣል። እኛ አንድ ፖሊሲ ልንገር፣ በወንጀል መከላከል በህብረተሰብ አቀፍ ወንጀል መከላከል ፖሊሲ የምንከተለው ፖሊሲ አለ። ጠጭን ኤች አይ ቪን በነገራችን ላይ ጤና ቢሮ አይደለም ያስቆመው። አሁንም ደፍሬ የምናገረው ያስቆመው ፖሊስ ነው የቀነሰው እንዲገነዘብ የሚያደርግ የቤተሰብ ፖሊስ በምንለው እስከታች ድረስ ሄደን የቤተሰብ ፖሊስ በምንለው ጠጭ ካለ ሰካራም ካለ መጥቶ እናቱን የሚረብሽ ልጅ ካለ አባትዮ የሚወደው ልጅ ፈልገን እሱ እንዲቆጣው፣ እምቢ ካለ ደግሞ የሰፈር ፖሊስ አለ፣ እምቢ ካለ በድር ጉዳዩን እንዳንወጣ ከርሶ ጉዳዩ እያደረግን ነው። ስለዚህ ይሄን ያመለካከት ዝንፈት እሱ ያመለካከት ዝንፈት አለ። እኛ የፖሊስ አካላት ላይ የሚወራው ልክ ችግር የለብንም የሚል ነገር ነው ያነሱት። ችግሮች የሉም ይላል አይደለም? በሚወራው ልክ ግን ፍከ መጫን ምን ከማለት ጋር አይደለም። እንደውም በስፋት የሚነሳው አንዱ
ፖሊስ አካሉም ራሱን በአሽከርካሪዎች አሏቸው ይበልጥ እንደውም በተለይ በትራንስ በከተሞች በስፋት የሚንጸባረቀው እነዚህ አነስተኛ የሆኑ ተሽከርካሪዎችን ባለሀብት ጭምር ናቸው። ስለዚህ ትርፍ ሲጫር ራሱ ተቋጣሪ ሆኖ ራሱ ባለሀብት ሆኖ እንዴት ሊቀጣ ይችላል? ይኸውልህ እኮ የማሳለፍ ነገሮች ሁሉ እነዚህ ሁሉ ይፈጽማሉ እና ይተዋወቃሉ የሚል ነገር ሁሉ አለ። እናንተ ይሄን ነገር ለምን ትኩረት ያደርጋችሁ? ለምን ነው ህዝቡ ላይ ብቻ ጥላሽት የቀባው ህዝብ ላይ ብቻ ትኩረት ያደርጋችሁ? ውስጣችሁ ያለውን ነገር እንትን ልትሉ አልቻላችሁም? አው ምን እንደሆነ ችግሩ ታውቃለህ? ገብቶኛል። ምን እንደሆነ ችግሩ ታውቃለህ? ሐሳቤን አሁን አንተ የምትለው ሐሳብ ላይ ልመጣልህ ነበር፣ ስለ ቸኮልክብኝ ነው። አጨርሰኝ ሐሳቤ። አልጨርስኩም። ለምን ጨርሳለሁ እንዴ? ስለዚህ ይሄ ችግር ህብረተሰቡ ላይ ይሄ ችግር አለ፣ የአመለካከት ዝንፈቶች አሉ። ይሄን እንውሰድ። ምክንያቱም አሽከርካሪውም ህግ አስከባሪውም የህዝብ ልጆች ናቸው። ህብረተሰቡ ለውጥ ካለ ህብረተሰቡ ላይ ለውጥ ካለ ልጇ ሰርቆ ሲመጣ ሳያመጣ ብላ የምትቀበል እናት ከሌለች፣ ቅድም ያልኩ የወንጀል መከላከል ያቀረብኩልህ ይሄን ህብረተሰቡ ይሄን አይዲያ። በነገራችን ላይ ሚዲያ እኮ ሚዲያዎች ይሄን እኮ መስራት አለባችሁ። በተጨባጭ እያጋለጣችሁ በቃ ወልደ ማርያም ልታች አድርገህ ይኸው ማምጣት፣ ሙልጌታ ከሆነ ሙልጌታ መስራት እኮ አለባችሁ። ይጠበቃል እኮ ህዝብ እኮ ከእናንተ ይጠብቃል፣ ከእኔ ይጠብቃል፣ ከአንተ ይጠብቃል። እኔ ህግ እንዳስከብርለት ሌባውን እንዲይዝለት ይፈልጋል። አንተም እንድታጋልጥለት ወልደ ማርያም ገብረ ማርያም ብለህ ይፈልጋል፣ ይጠብቃል እኮ። ይህን መስራት አለብን እኔም አንተም። ይህ አሉታዎች ግን ቆይ ልንገር፣ እነዚህ አሉታዎች ግን አሉ። ነገር ግን አሉታ ነው ብቻ ብለን አንሄድም። ቆሻሻ ያለበት ቦታ ላይ ዝንብ አይዞርም። ቆሻሻ ያለበት ቦታ ላይ መነሻ ይሆናል፣ ዝንቦች ይረባሉ። አንድ ቆሻሻ ካለ ዝንቦች ይራባሉ እዛ ጋር። ስለዚህ ላሉታው መነሻ የሆነን ያ ቆሻሻ ድርጊት ነው። ይሄን ቆሻሻ ድርጊት የሚፈጽሙ አካላት የሉም ብለን ግን አንወስድም። ያው እንደምትሰማው ግምገማም እያደረግን ነው፣ ምርመራም እያጣራ ነው። በርካታ በነገራችን ላይ የእኛ የስራ ባህል ለህዝብ አስተያየት ክፍት ነው። እስከ ሀሳብ መስጫ፣ እስከ ነጻ የስልክ ጥሪ ጥቆማ እንዲሰጥ ክፍት ነው። ምክንያቱም ሙስና በሁለት ግለሰቦች መካከል ላይ የሚፈጸም ስለሆነ ህብረተሰቡ ካልተባበረህና ካላጋለጠህ ሌባውን ሌባ ብለህ ልትይዝ የምትችልበት መካኒዝም አይኖርም። አንዱ ይሄ ነው። ሁለተኛውን ቅድም ያልከው ተሽከርካሪዎች ምናምን ያልከው እንዲህ የሚል አንስተን እና አቶ ደሳሌ ልታዘቡ ገምግመናል በጥልቀት። ከዛ በኋላ በትራንስፖርት በስማቸው የተመዘገበ በቤተሰባቸው የተመዘገበ ተሽከርካሪ ራሱ በስም ስናጣ በቤተሰብ የተመዘገበ እከሌ ሚስቱ፣ ልጁ፣ እህቱ፣ ወንድሙ ብለን ማለት ነው። በነገራችን ላይ በእህቱ በወንድሙ ንብረት ቢኖር ምን ልታደርገው አትችልም ከህግ አንጻር። እሱም ቢኖረው በህጋዊ መንገድ እንዴት አፈራው ነው እንጂ ሀብት ለምን አፈራህ አይባልም። ምናልባት ስራው ላይ ጫና የሚፈጥር ከሆነ እሱ ተሽከርካሪ ካለው ወደ ሌላ ስራ ሸፍት ልታደርገው ትችላለህ። እዛ ድረስ አጣርተናል። እዛ ድረስ ካሉታ በዘለለ ሙልጌታ ይሄው አውቶቡስ አለው፣ ሙልጌታ ይሄው ሚኒባስ አለው ብሎ ሊመጣልህ የሚችል አካል። በነገራችን ለተሽከርካሪ እኮ ሰነድ አለው። ቆይ ልነግርህ ነው። ሰነድ አለው። እሱን ማየት ይቻላል። ይህን ስል ግን ከችግሩ ነጻ አይደለም። በራሱ ስም፣ በቤተሰብ ስም፣ በቅርብ ቤተሰብ ስም ላያደርግ ይችላል። ውስብስብ ሊሆን ይችላል። ግን ይህንን ማጣራትና መሄድ የምንችለው ህብረተሰቡ ሲያግዘን ነው። ይሄ ምርመራ ደግሞ ትልቁ ኃላፊነት ለእኔ ነው። የአንተም ትልቅ ኃላፊነት አለብህ። ከህዝብ መነሻ አድርጎ ማጋለጥ ይሄን ማየት ነው። ሁለተኛው ትርፍ ከመጫን ጋር ያለው ቅድም እኮ አንድ ወንድሜ ሲልልህ ነበር፣ ሌባው ትራፊክ ፊቱ ሊዞር ይችላል። ጠንካራው ትራፊክ ደግሞ ሊቆጣጠር ሲሄድ አስገድጀው ነው ብሎ እጁን የሚይዝ እኮ የህብረተሰብ ክፍል ነው ያለ እንዴ። ልንገርህ፣ ሰሞኑን እኮ አንድ ትራፊካችን ታፍና ተደብድባ መንገድ ላይ ተጥላለች። ሰው ደርሶ ነው ያዳነት። ቤታቸው የተቃጠሉ ትራፊኮቻችን የሉ? ለምንድን ይህን ስማ አታዳምጡ? አሁን እዚህ ከተማ ውስጥ ወደ የሆነ ነገር ሳር ሆም ሚል ዝም ብሎ ይሄ ድንጋይ አንስቶ ከህግ ውጭ የሆነ እንትን ስንቱ ነው ያለው። በጣም ከባድ ችግር አለ። አንድ መለስተኛ ሚኒባስ 12 ሰው ትጭናለች። ቀድሞ ወንበር የያዘው ሰው እንዲጫንበት አይፈልግም፣ ግን ሊቆጣጠር ሲሄድ አያግዝም። ዘግይቶ ሄደው ደግሞ አሁን በህድ ምን አለበት ገንዘብ አልሰጠው ብሎ ነው ብሎ የሚያወራው ሲከስ ማለት ነው። ይሄኛው ደግሞ ሲያሳልፈው ያው ገንዘብ ስለሚሰጥ ሁለቱንም እያስተናገድን የምንሰራ ነው። ስለዚህ በመጀመሪያ በህብረተሰቡ ላይ ያለውን አመለካከት መቅረፍ፣ የግንዛቤ እንትን ማሳደግ ይጠይቃል። እያሳደግን በህርን ቁጥር ሌባ ለሌባ ተባባሪ ለሌባ ቀባይ የህብረተሰብ ክፍል እያሳጣን ስንሄድ ሌባውንም እያጠፋን እንሄዳለን ማለት ነው።